ሰላም ሰላም ውድ የስኪናጋ ቤተሰቦች በዛሬ ቪዲዮ ይዤላችሁ መጣሁት አነጋጋሪ ስለሆነው ጄራርድ ፊኬና ሻኪራ መለያየት ነው። ቪዲዮ ከመጀመራችሁ በፊት ላይክ ኤንድ ሰብስክራይብ ማድረግዎን እንዳይረሱ። በሚከተለው ዜና የእግር ኳስ ዓለም በጣም ተደናግጧል። የፖርት እንዶስ ጄራርድ ፒኬና ኮሎምቢያ ኮከብ ዘፋኝ ሻኪራ መለያየታቸው ተከትሎ የእግር ኳስ ዓለም አስደንግጧል። ከ11 ዓመታት አብረው የቆዩ ሲሆኑ የተገናኙትም በ2010 በፊፋ ወርልድ ካፕ ሳውዝ አፍሪካ በተደረገ ጨዋታ ነበር። እሷ ዋካዋካ ተባዩን ዘፈኗን በመቅረጽ ባለችበት ሰዓት ነበር። ከዛም በኋላ በዓለም ላይ ካሉት ጥንዶች የጌጡ ጥንዶች አንዱ ሆኑ። በአክብሮት ብዛት ምክንያት በየስራ ዘመናቸው ያዘሉ ነገር ግን ምንም እንኳን አስደሳች ጥምረት ቢኖራቸው ብዙዎች በባርሴሎና ተከላካይ ጄራርድ ፒኬ እና በኮሎምቢያ ኮከብ ሻኪራ መካከል የተፈታ መሆኑን አሰቡም። አሁን ተለያይተው በነበሩ ጥንዶች ይፋዊ መግለጫ ሰኔ 4 ቀን 2022 ገልጿል። ቅድሚያ ውስጣቸው ለልጆቻችን ደህንነትን ላይ መሆናችን በማረጋገጥ አዝነናል። ግላዊነታችን እንዲከበር እንጠይቃለን። ስለተረብን እናመሰግናለን። አሁን በአብዛኞቹ የእግር ኳስ አድናቂዎች ዘንድ ትልቁ ጥያቄ በእርግጠኝነት ጄራርድ ፒኬ እና ሻኪራ ከ11 ዓመት በኋላ ተለያይተዋል፣ ለምን ተለያዩ? ይህ ቪዲዮ ጥንዶች አብረው የማይኖሩበት ምክንያት እና እንዲሁም ኤክስትራ ይሆናል። አንዳንድ ሪፖርቶች እና የእምነት ተደጣቶች ምናልባት እርስዎን እንዲህ ብለው ላያውቁት ይችላሉ። ጄራርድ ፒኬም ሆነ ሻኪራ የተለያዩበት ትክክለኛ ምክንያት በግልጽ ባይነገርም ፍቺ የባርሴሎና ተከላካይ ጄራርድ ፒኬ ከዳራቸው ግንኙነት መፍጠሩ እንደሆነ በሰፊው ይገመታል። ሎራ ናፋሱስኩ እና ላውራ ፋይ ተባሉት የስፔን ጋዜጠኞች ከሁለት ዓመቷ ቡራና ማቴ ጋር ፒኬ ሲያታዩ ተያዘ። ጄራርድ ፒኬ ጋር ግንኙነት እንደነበራት የተነገረላት በጥያቄ ውስጥ ያለችው ወጣት በባርሴሎና ተማሪና የዝግጅት አስተናጋጅ መሆኗን ተገልጿል። የጄራርድ ፒኬ እና የሻኪራ መለያየት ዜና ተከትሎ የብራዚላዊቷ ሞዴል ሱዚ ፎርቴዝ ይፋ ወጣች። የ35 ዓመቱ ተከላካይ ለእሷ ጥቂት እድገት አድርጓል። ፎርቴዝ በቃለ ምልልሱ ጄራርድ ፒኬ ከባርሴሎና ጥቂት ተጫዋቾች መካከል አንዱ እንደነበር ገልጻለች። ሻኪራ ማጭበርበሩን በሚገልጽ ዘገባዎች መካከል የቆሸሹ መልእክቶችን የላከላት ጄራርድ ፒኬን በቀጥታ መልእክት ላከልኝ ስትል ተናግራለች። የባርሴሎና ተጫዋቾች ምንም መልእክት ያላኩልኝ ሜሲና ኮንቲኒዮ ሲሆኑ እነሱ ምርጥ ባሎች ናቸው። ምስቶቻቸውን በጣም ነው የሚያከብሩት። የሻኪራ ይህ ይገባትን ነበር። የእሷ ጓደኛ ነበርኩ ስትል ተናግራለች። የቀድሞ የባርሴሎና ፕሬዝዳንት ሳንድራ ሮዜስ ቁጥሬን ተቀብሎ መልእክት ላከልኛለች። ፎርቴዝ ቀጥላ መቼ ወደ ብራዚል እንደምመለስ በሚሴት ጠይቆኝ ነበር። ከዛም ወደ አውሮፓ መቼ እንደምመለስና ዳሌ ምን እንዳከለ መልእክት ጽፎ ጠይቆኛል። ከዛ መልሶ ያጠፋው ነበር ላለች ሚሴጁን ይቺ ሞዴሊስት ከሜሲ ጋር በምሰራው ስራም እንደሚቀና ነግሮኛል። በተጨማሪም ጄራርድ ፒኬ በሚገርም ሁኔታ ከባርሴሎና የቡድን አጋሩ ጋቢ እናርጋ ግንኙነት እንደነበረው ተዘግቧል። ሆኖም ብዙ ምንጮች ዜናውን ውሸት ነው ብለው ውድቅ አድርገውታል እና ችላ ሊባል የማይገባው ሌላ አስደንጋጭ መግለጫ የባርሴሎና ተከላካይ ጄራርድ ፒኬ እና ሻኪራ በአስደንጋጭ ሁኔታ ተለያይተዋል። ስፔናዊ ጋዜጠኛ ጆሴ አንቶኒዮ አቬሌስ በቪቫ ላቪዳ ሾው ላይ እንደገለጸው በተጨማሪም የስፔኑ ጋዜጣ ማርካ እንደገለጸው ከፍቺ በኋላ ጄራርድ ፒኬ ቅርብ ከሆኑ ሰዎች ጋር መነጋገሩና የ35 ዓመቱ ተከላካይ እንዳደረገው ማመኑ ተናግረዋል። እንዲሁም ሻኪራን በቃላቱ እንዳታለለ በጣም ቅርብ የሆነ አንድ ሰው በእሷ በኩል ምንም ሁረት እንደሌለ አረጋግጦልኛል። በፍቹ ትልቅ ግርም ተፈጥሯል እና ሻኪራ ለጋዜጠኛው ጆሲ አንቶኒዮ መረጃዎች እንደላከች ተገልጿል።
በተጨማሪም ጄራርድ ፒኬና ሻኪራ ግልጽ የሆነ ግንኙነት ውስጥ እንደነበሩና ምንም ልትጠረጥሩ አልቻለችም። በመጨረሻም ለጄራርድ ፒኬና ለሻኪራ መልካሙን እመኛለሁ። ሁላችሁም ስለ ጄራርድ ፒኬና ሻኪራ መልካም ሰማችሁን አስተያየት በኮመንት ላይ ጻፉልኝ። ለቻናላችን አዲስ ከሆኑ ሰብስክራይብ ማድረጉን እንዳይረሱ። I'm sorry that I'm so inconvenient, okay. Just let me be me and I'll stay out of your way. I can see the way you look at me, I'm such a disgrace. I never really asked to be brought into this place. You wanna love me, well then baby have a taste. All the highs and the lows, no you'll never be the